Romeo, ya ben de çalman geçirdi bana. Ben tanışını göreceğim kola. Ha? İbota. Zaman. Sen çık hadi. Romeo. Zaman. Zare moden hoş. Konstantinos. Konstantinos. Ançık Pilatos. Abi. Mendin o açındasın lüçü mütasakkumun fası işata norna karnondi. Eho? Enna işata lan? Dima ata. Uy, enne zaka ona marab sani çinnik kavrayı ne barıko. አለም ያዘመኝ መጭ ምናም ያው ራሳችን አብዴት አርገነው አው እንትን ራስ ይለም እንደዚህ አሁን ምን እንደይፈልግ ይወጣ አንድ ጎረቤት አለኝና ከሚስቴ ጋር ማግጣ እና አብጆ ቸርቁን ጥሎ እንዲካተለኝ መፈልገው ችግር የለውም አሁን ዳበና አጣ ላብ ነው እሺ ሰራው አልቋል እሺ ይሄም ያሳብደው ነው እሱን ታጠጣው እዴሙ መስፋፋት ነው ከሚስቴ ጋር ፍቅር ነው እንትን እሺ እንካ እንትን ቀያየርከው እንዴት ነው መጣጣው እሱ ይሄኛው ያኛው ምን ምታቆል ነገር አለሽ? አለማየትህም እንደ አንተ ግብነሽ ማላክሽ እንዳይመስልሽ። እንግዲህ መጥቶ ማሽተት ነው። ያንተስ ምን ሊባል ነው? አረ ባክሽ ገና ይጠራል ያንቺ ነገር። ዝም ብሎ በቃ እዚህ ጋር ቁጭ አርጋችሁ ለኔ ድንጋይ ነኝ እንዴ? ምንድነው እዚህ ጋር ሙቡጣበት? ምንድነው ችግራችሁ? ምንድነው አንቺ? እኔ በቃኝ ከሱ ጋር በቃኝ በቃኝ ወቃኝ። ምንድነው በቃሽ እንዴ? ለሞርች እንዴ ሙሽር ሞት እንደሱ አይደለም። እኔ በቃ ሴትም አልመስለው መረስቶኛል። ምንም ሮስቶኛል። ሙና ባንተ ድንጋይ ነኝ እንዴ? ምን አሁን ጾታ ምንድነው ሳ? እንደዛ ነው ጥያቄ ነገር ምን አባቱ ተናገር እንጂ ምን ገለፍጣል ይሄ ጉማታ በቃ አይኔ ምን ልናገርቱ ካዚሽ ጋር እንደዘነት ነገር ነው በቃኝ ወይ በቃኝ ለስነን የመጀመሪያም እኮ ለኔ እኮ ድጋለው እኮ ለዚህ እኮ ጉማታም እኮ ነው ለሶስት አመት እኮ ስፈልጋት እኮ ድንግልና እኮ ጥብቅ ያለው እኮ ወይኔ ምን አባቱ ይሄ ተመስገነው ጎበዝ ልጅ አንተ ትንሽ ማታናናም እንጂ ግረለ ማጃ ማራም ለአታክ ተክ እንደፈላክሽ እንዳረሽበታል ማነው? ማነው? አባዬ አንተ ነበር ወሰድከው? ይሄን በለታም ሳብለኝ ማን ወሰድ? ሰማኝ። ምን በለታይ ሰው ቆሞን እናስገባው? ሌባ እኮ ነው። ሌባ? ሸወደኝ። አሁን ብለኝ አንተ። ልጄ ልጄ ምን ሆነሽ? ታይን በቃ ዛሬ ነው ጨንቆኛል በእናት ታይን በቃ ምንድነው ያጫነቀሽ በእናትሽ እንደዚህ ነገር ተናገረ ምን ያስጨንቀኛል በዚህ ሰዓት የወርግዳጄ ነው የሚያስጨንቀኝ አራ በእናትሽ ያድርብር ያድሩ ሰዓት ካፊኑ እንደ አራናሽ ባለፈው ብር አልሰጠሁሽም እንደ አራታይ አራታይ አራ በእናትህ ነገሩ ሌላ ነው ሌላ የወርግዳጄ ነው ያለብኝ ድሩን ከፍያለሁ ውሽ አባካ የድሩ ካለኝ እቁብኛ ይሄ ደግሞ እሱ አይደለም ባክ ፔሪድ ነው እጭ ዋይሎ ፔሬድ ነው እንዴ ምን ነካቸው ነው ሰባት ፔሬድ ተተባሩ ምን ያርግላችኋል ሁለቱ ያበቃቸው እንዴ ሁለቱ ፔሬድ ጧት ነው ማታ ለእንግሊዝና ለአማርኛ ምን አባታችሁ እናንተ ምን ሆናችሁ ነው ሶስታችሁም በቃ የወር አበባ ነው ውሽ ይሄ አላማ ናትሽ አንቺ ማናትሽ እንዴ 50 ማት ባላይ ያለ ሰው እንደገና ለዚህ ነገር ያያል እንዴ ፔሬድ ነገር ሎጣ ነው ምን እየሰራ ምን ወንድ ለማንኛውም ለወጣ ነው ቆይ ምን ሆነ ነው
ቆይ ያ ከሰል ማንደጃ አዎ A few moments later ልጅ ልጅ ነው ልጅ ዳቪዳስ ዳቪዳስ ምን ነው አንዲ ሄ ምን ያካ ነገር አይደለም እንዴ ያለ ማስለኝና ዳስኩሽ አሁን አበስኩ ገበርከ አረረዛ አረ ሶይ አረ ባክ ባክ በእናት አረ ባስማ ምን አነት ነገር አይ ግን በቃ ይቅርታ አድርጉልኛል እኮ በቃ እንዴ አረ ባስማ አሁን በቃ ተኝቷል ሰማታ አይ በስማ አንተ ግማታ ምንን ታስነገር ታኛል ባለፈው ገብረማድን ዝም አልኩ አንተ ደግሞ አይነ ያጣቅጣቅ ነገር ትፈልጋለህ እንዴ እና ታፈር ብለ ሰበር ዜና ይህ በመስሉ ላይ የምትመለከቱት ግለሰብ 9 ሰው ገለው 4 ሰው ወቅቶ ወደ 80 የሚጠጉ ሴቶችን ደፍሮ የጠፋ ሰው ስለዚህን ግለሰብ ካገኛችሁ ቶሎ ለፖሊስ በመጠቆም ራሳችሁን ጠብቁ ልዩ ምልክት ጥቁር ኮፍያ ያረገ ካገኛችሁ ሊገላችሁ ስለሚችል ራሳችሁን ጠብቁ ይሄን ነው መፈልከው ኦ እንትን እኔ ግን አድናቂ ነኝ እውነት ምን ይሆንክ ነው አድናቂ ነኝ አጥ እኔ ቁልፍ እኮ ነው ነው ምን አባቱ ወዮ አንቺ ግን ግምናሽሽ እኔ ምንም ነገር አርገላቅም ግምናሽ አንተ ደግሞ በጣም እንደዚህ አሳፈሪ ነገር ናሽ እኔ እንዳስ ነገር ልታረጋኝ ማቼም አልሞትም አንተ ግማታም ጭራሽ ብሬም ናን ነገር ትላለህ እንዴ አረበናቴ ሁሌ እንደሰጣው አይደለም እንዴ ምን ችግር የለም ያንተ ነገር ነው በቃ አሁን ገና ደሞትኩ አባይ የለየክ ነው በዚህ ለልት እዚ አንተ ከየት ነው መጣው እዚ ይወለ ለማንኛውም ግን ጸንቀን ስናተተኝታል ማየ የታም ሸተ ነው ወንጆ ቆየሽኮ አ ፋስተኝ ተሽ ነው እንዴ እና ምርክ ነው ለበዛው አባቱ ይዳል እንኳን ነገሩ ከከዛ አባቱን ገደሉ ምርክ ነው እንዴ ልጅ ያደሱ ኮላይ ታንሸትሽ እና ለክሳል ገዛው ለጠ ቆይ ለምን አትስማሙ እንዴናችሁ እንዴናችሁ ሸጋው ዲናባላችሁ እንዴናችሁ ሰላም ነው ወንድሜ ሰላም ነገር ነህ እንዴናችሁ ተላኛው ቀይ ህጀ ምከራይ ቤት እዚህ ነው አሉኝ አዝ ቤትን ምከራይ ነገር አለ ግን ምን ማሰለ እንደዚህ ነገር ሆኖ ደባል ነገር ለሱም ሽግር አለ ጋሼ ተላኛውም ተታየውም ሆነ እኮ ተዲባልከን እንዴ ዲባል ነው ምንም ሽግር የለም ጋሼ አራዝም በልባናት ምንድን ነው እንደዚህ ነገር ስምማም አስመማ ጀምልው ጀምሲድ ያምጤው ተላኛው ተታየኛው አራ በማታና ለምባናት 10 ጊዜ እንደዚህ እንዳዚህ ራጅም ስም ነገር አንድ ነገር አትን ነገር እንዴ ምን አለ እርሶ ደሞ ለቀቀብ ያረጉት ውይ አራዝም በይባናሽ እንደዚህ በጥፊ ምልጥፊ ነገር እንዳዚህ ኦሬዲ ግን ማይደርጋሽ አትጣሉ ምን አገባ አንተ እንዳዚህ ነገር እንዴ እንትናገር ታቀናለህ እንዴ እርሶ ደሞ ነገር ከጀመሩ በቃ መጨቃጨቅ በባዶ ሆዱ አረ ምግብ ላምጣለት ነው ይወረው ዝም ብለ አሁን ማይናገር ነገር ብለ ኦሬ እኔ አልበላም ጋሽ ወላዲፈን እንዴ እኔ ተጥየም ሰጣን ማልበላም አልበላም እኔ አልበላም እንዴ ወላዲፈን አልበላም እና እንዴት ነው ምስት ነገር አለ የከንፈር ወዲያ ጀማ ሀገር ያለኝ ምስቶት ግን ሸጋ ነች ታክ ታክ ነገር
አዲስ ነገር ፈጠርኩ። ምን? አላውቅም ግን በረኪና በረኪና? አዎ እና እና ማ ተቀምሷል? ምን ይሁን ሰውዬ እኔ እንደዚህ ይልቀል ደምጪኝ ምን አይ አባይ ተውቋት ፍቅረኛ ነኝ። አይ ዳድ ሃይ ማም የልጃችሁ ፍቅረኛ ነኝ። ፊዮሪ ባላለ እንዳዚ ፊዮሪ ነገር ይማር ነገር ነሽ ልበል በናትሽ። ኦፍ ኮርስ ማር ነኝ። እኔ እዚህ ጋር ቁጭ ብዬ ማር ነገር በናትሽ አንቺ ሴትዮ አር ነገር ነሽ ነው ያልኳት። አባዬ በቃ ጫውታትሽ መጣው እንደ ቃገዝች ልትሄድ እና ጋር ነው ምንም ችግር የለም በቃ እና ጫውታለኛ። ሳሪ ስምሽን ስላላስኩት ነው ማን ነበረ ስምሽ? Well, never mind. Can you give me water? Man, no, we have such in, please. Merz it achinna. Assist. Thank you. I'm so good. What? Arrahula. Hey. No, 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 no. No, hey, dad. Look at me. Ndazi nagarin ma, yelam. Anchi zi nagarin in nanchi zagana. Ndazi bis bis nagarin bilash. Saum ni chako nanyal. Anchi damun det nagarin. Zaw gwada nagarin. Ante fashit tanyalash matno. Discuss min aragon nagar silale ni nanchi. Discuss? ማን በቃ አንተ እዚህተኛ ነህ እዛተኛ ነው ፒስታቴ ነው በቃ አንተ ለሊ ለሊ ትንሽ ስለመቃጅ እንዳደነግጥ አረ ፈታበል አይ ሰላም ደግ አሜን a few moments later ዛሬ ሟች ነህ ወዲዋላ እኮ ነው ይዞርከው ምን ኦ ዛሬ ሟች ነህ በጣም ብዙ ሰው ያሳሳኩ ነው የገደልኩት ምን በቃ አለ እየቀለድኩ ነው ሰላም ደግ ايه مش تنعمل ايه